ተናስተልኝ የአዲስ አበባ ተከታታዮች እንዴት ሰነበታችሁ እንዴት ከረማችሁ በያላችሁበት ሰላም ጤና እመኝላችኋለሁ ነው ፈቅዳችሁ ነው ወዳችሁ ስለምታዳምጡና መሰግናለን ለሰዓቱ የደረሱን መረጃዎች ልናደርሳችሁ ይሄው ተሰይመናል የምናስቀድመው ከአዲስ አበባ ፖሊስ ኮሚሽን የደረሰን መረጃ ነው በአዲስ አበባ ዛሬ የሽብር ድርጊት ለመፈጸም ሲንቀሳቀሱ የነበሩ 284 ሰዎች ከቀጥታ ከጁንታው ጋር ግንኙነት ያላቸው ሰዎች ተይዘዋል ዝርዝር መረጃ አለን መደመት ያለበት መረጃ ነው በማስከተል ወደ ንፋስ መውጫ እንወስዳችኋለን ያሸባሪ ህወሓት ታጣቂዎች እየተመላለሱ መሳሪያቸውን እያቀባበሉ ሊገድሉኝ ሲዝቱብኝ እንደነበረ እማሆይ ወለላ በየነ የአርቲስት ታማኝ በየነ ታላቀት ዛሬ እንግዲህ ለኢትዮጵያ ፕሬስ ኤጀንሲ ቃላቸውን ሰጥተዋል ዝርዝር አለን በዚህ ላይ በጣም መሰማት ያለበት መረጃ ነው በሶስተኛ ደረጃ የምናሰማችሁ መረጃ የሰባት ነጋን ልጅ ሀቂ ሰባት ነጋን ይመለከታል ሰባት ነጋ እንግዲህ በአሁን ሰዓት ቃሊቲ ነው ያሉት ነገር ግን ልጃቸው ሀቂ ሰባት ነጋ ካባቱ በተቃራኒ ቆሞ አንድ አነጋጋሪ ቃለ መጠይቅ ለመከላከያ ቴሌቪዥን ሰጥቷል በሱም ላይ ዝርዝር ይኖረናል እንደዚሁም የተለያዩ መረጃዎች ይዘናል እስከመጨረሻው ድረስ አብራችሁን በመሆን እንድታዳምጡን እንጋብዛለን አሁን ቀጥታ ወደ ዝርዝሩ ወስዳችኋለሁ የአሸባሪ ህወሓት ታጣቂዎች ንፋስ መውጫ የሚገኘውን የአርቲስት ታማኝ በየነ ቤተሰቦችን ቤት አፍላልገው በማግኘት ንብረት ዘርፈውና አውድመው ሸሽተዋል እማሆይ ወለላ በየነ የአርቲስት ታማኝ በየነ ታላቅ እህት ናቸው በጊዜው ከታጣቂዎች ሽሽት ቤታቸው ዘግተው ቢቀመጡም ማምለጥ ማልቻሉም ቤቱን በኃይል ከፍተው የገቡ ታጣቂዎች መሳሪያቸውን አቀባብለው መነኩሴዋን ለመግደል ሲዝቱባቸው እንደነበርና ቤት ንብረታቸውን አውድመውና ዘርፈው መሄዳቸውን በስፍራው ለሚገኘው ለኢትዮጵያ ፕሬስ ድርጅት ዘጋቢዎች ቡድን ተናግረዋል። ታጣቂዎቹ በእማሆይ ወለላ ቤት ያገኙትን የታማኝ በየነን ታሪካዊ ንብረቶችና ፎቶዎች በጥላቻ እየዛቱ ጭምር ማውደማቸውንና ቤታቸውንም ሊያፈርሱ ብለው በጎረቤቶቻቸው ልመና እንደተውላቸው አስረድተዋል። ታጣቂዎቹ ከተማው ላይ በቆዩባቸው ቀናት ሁሉ እየተመላለሱ የከታተሏቸውና ያስፈራሯቸው እንደነበረም እማሆይ ወለላ ሲቃ በተሞላበት አንደበታቸው ለዘጋቢዎቻችን ተናግረዋል። እማሆይ ወለላ ቤት ውስጥ ያገኙትን እርሳቸውን ብቻ ስለነበር ያሰቡትን ሰው የመግደል እቅድ ሳያሳኩ የልጃቸውንና የእርሳቸውን ስም መዝግበው እንደሄዱ ገልጸዋል። አቶ ጌታቸው ማስረሻ የአርቲስት ታማኝ በየነ እህት ባለቤት ሲሆኑ በቤቱ ላይ የደረሰውን ውድመትና ዝርፊያ ለኢትዮጵያ ፕሬስ ድርጅት ዘጋቢዎች አሳይተዋል። እንደ አቶ ጌታቸው ማብራሪያ ያሸባሪው ታጣቂዎች የቤተሰቡን ምግብ ቤት ንብረት የቻሉትን ወስደው ሌላውን በጥይት ጨምረው ድመዋል። ታማኝ በህዝብ ለህዝብ ተሳትፎ ወቅት ከመንግስቱ ኃይለ ማርያም የተሸለመውን የመጀመሪያውን ቴሌቪዥን አወላልቀው ከጥቅም ውጭ አድርገዋል። በመኖሪያ ቤት ውስጥ ገብተው 55 ኢንች ቴሌቪዥን ሰባብረዋል። የቃ ማስቀመጫ ቡፌ በመጣል ውስጡ የነበሩትን ሰባብረዋል። አቶ ጌታቸው እንደሚሉት ከናጼ ቴዎድሮስ አጼ ምኒልክ አበበሽ ጎበና ጋር ኢትዮጵያዊነት ከዘር በላይ ነው በሚለው ባነር ላይ ተሰቅሎ የነበረውን የታማኝን ፎቶ ቀዳደው ጥለዋል። የእናትና አባቱን ፎቶግራፍ ቀዳደውታል። የታማኝ ፎቶግራፍ የነበረባቸው ፍሬሞችን በሙሉ ሰባብረው ጥለዋል። የቀረው አንድ ፎቶግራፍ ብቻ ነው። የልብስ ሻንጣዎችን ቀዳደው በመጣል አልባሳትን ወስደዋል። ስድብና የተለያዩ ጽሑፎችን በእናቱ መኖሪያ ቤት ግድግዳ ላይ ጽፈዋል። የእርሳቸውንም ቴሌቪዥን ሰባብረዋል። ቤቱን ሊያቃጥሉ ሲሉ በአካባቢው ህዝብ ጩኸትና ልመና እንደተረፈ የሚገልጹት አቶ ጌታቸው በአጠቃላይ ታማኝ ሲገለገልባቸው የነበሩ የሙዚቃ መሳሪያዎችን ጨምሮ የነበረውን የቤት ውስጥ ሀብት በመሰባበር በመዝረፍና በመጣል ትልቅ በደል እንደፈጸሙ አስታውቋል። የትግራይ ህዝብ ችግር ሲደርስበት ለምኑ ሀብት ሲያሰባስብ የነበረው ታማኝ ዛሬ ከነሱ አብራክ በተገኙ አሸባሪዎች በደል ሲፈጸምበት ማየት እጅግ ያሳዝናል ይላሉ አቶ ጌታቸው።
አርቲስት አማኝ በየነ በፌስቡክ ላይ ባስተላለፈው መልእክት መልኩሴ ላይ መሳሪያ ደግኖ ማስፈራራት ትርጉም የለውም የህይወት መስዋዕትነት የሚጠይቅ ቢሆንም ትግሉን ሊያስቆሙት አይችሉም ሲል መግለጹ ይታወሳል። መጀመሪያ የነበርንበት ዋሻ ከአንድ ሰዓት በላይ የሚያስገር ነው። ተራራው በጣም ቀጥ ያለ ነው። ከዚያ ተራራ መከላከያ ሰራዊት ነው ተሸክሞን ያወጣን። አባቴን እናቴን ለሶስት ለአራት ደግፈው ይዘው ተሸክሞ ነው መከላከያዎች ያወጧቸው። ከዛ በላይ ዲሲፕሊን የለም። መከላከያው በስነ ምግባር የታነጸ በመሆኑ ራሱን ለአደጋ አጋልጦ በቅብብሎሽኛን ይዞ አውጥቶናል። ለመከላከያ ሰራዊቱ የተሰጠው ተልኮ እኛን በሰላም ማድረስ ነበር። ያንን አድርጓል። ስነ ምግባር ማለት ይሄ ነው። የኢትዮጵያ መከላከያ ሰራዊት በስነ ምግባር የታነጸ ሰራዊት ነው። ሰራዊቱ ባጭሩ የሰጠን እኮ ህይወት ነው። በሞትና በህይወት መሃል ለነበረን ሰዎች ነው ሰራዊቱ ህይወት የሰጠን። እዚም ከመጣን በኋላ ልክ እንደዛው ነው። መከላከያው እኛን ማድረስ አላማው አድርጎ በሰላም ነው የወሰደን። አንዳንድ ሰዎች እኛን እዚህ ሲያዩን ይገርማቸዋል። ለትግራይ ህዝብ እመመክረው ከወድመትና ከጥፋት ወደ ትክክለኛው አቅጣጫ እንዲመለስ ነው። የትግራይ ህዝብና ህዋት አንድ ነው የሚል እምነት የለኝም። ብዙ የትግራይ ጓደኞች አሉኝ። ህዋትን የማይደግፉና የሚያወግዙ ናቸው። ህዋትና የትግራይ ህዝብ በፍጹም አንድ አይደሉም። ከተለያዩ ቆይተዋል። ስለዚህ እኔ እመመክረው ከጥፋትና ከወድመት እንደዚሁም ከጸጋና ከልማት የትኛው ትመርጣለህ ነው የምለው። ሰው ለሆነ ሰው መልሱ ግልጽ ነው። ጥፋትና ውድመት ምርጫ ሊሆን አይችልም። ስለዚህ የትግራይ ህዝብ ወደ ሰላሙ ወደ ልማቱ እንዲመለስ እመክረዋለሁ። የትግራይ ህዝብ ከመገነጣጠል አንድ ላይ ሆኖ መኖርን መምረጥ አለበት። ምክንያቱም ኢትዮጵያውያን ስለሆንን ማለት ነው። ኢትዮጵያዊ በመሆናችን ይህንን የጥፋት ኃይል ሙሉ ለሙሉ መቃወምና ማውገዝ አለበት። የትግራይ ህዝብን በእሳት መማገድና መሞትን መምረጥ የለበትም። መገነጣጠል የሚባል አላማ አይሆንም። አማራም አፋርም ጎረቤት ሆኖ መቀጠል ነው ያለበት። ተነጋግሮ በሰላም መኖር የተቻለ ጦርነት ምርጫ መሆን የለበትም። ኢትዮጵያ መትፈርስ አገር አይደለችም። በምንም ታምር አትፈርስም። ምክንያቱም የተዋሃደና አንድ የሆነ ህዝብ ነው። ለጥቂት የጁንታው ግለሰቦች ተብሎ ህዝብ ማለቅ የለበትም። ህፃናትን መማገድ የለባቸውም። ወጣት ማለቅ የለበትም። ይህንን መልእክት ያስተላለፈው የሰባት ነጋ ልጅ ሀቂ ሰባት ነጋ ኢትዮጵያ በምንም ታምራት ፈርስም ሲል ለመከላከያ ቴሌቪዥን ከሰጠው ቃለ መጠይቅ ውስጥ የተወሰደ ነው። አዲስ አበባን የሽብር ቀጠና ለማድረግ የአሸባሪ ህወሓት ቡድንን አላማ ለማሳካት ተንቀሳቅሷል በሚል ወንጀል የተጠረጠሩ 284 ግለሰቦች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ አስታወቀ። 199 ሽጉጥ ከ2453 ጥይት ጋር 32 ክላሽንኮቭ ከ5000 ከሚልቅ ጥይት ጋር እንዲሁም 4 የጦር ሜዳ መነጽር ከተጠርጣሪዎቹ እጅ ከስራ ቦታቸውና ከመኖሪያ ቤታቸው በቁጥጥር ስር ማዋል መቻሉን የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር ሐሰን ነጋሽ ለኢቲቪ ተናግረዋል። ተጠርጣሪዎቹ ለአሸባሪ ህወሓት አገር የማፍረስ ተልኮ የፋይናንስ ምንጭ ሆኖ እንዲያገለግል ያከማቹት ከአንድ ኪሎ ተኩል በላይ የወርቅ እንዲሁም 37294.8 ግራም የብር ጌጣጌጥም መያዙን ምክትል ኮሚሽነሩ ገልጸዋል። ከዚህ በተጨማሪ ተጠርጣሪዎቹ ለሽብር ተግባር የሚጠቅማቸው የአዲስ አበባ ፌደራል ፖሊስ የመከላከያ ሰራዊት የማረሚያ ቤትና የራሱ የህወሓት የሽብር ቡድን አልባሳቶችም በቁጥጥር ስር ውለዋል ነው ያሉት። በሁሉም ተጠርጣሪዎች ላይ 123 የምርመራ መዝገብ መደራጀቱንም ምክትል ኮሚሽነሩ ገልጸዋል። የጥፋት ቡድኑ የትኛውንም አይነት ሽብር ከመፈጸም ስለማይቦዝን ህብረተሰቡ አካባቢውን ከመጠበቅ ባለፈ መረጃ በመስጠት ከፖሊስ ጋር የሚያደርገውን ትብብር አጠናክሮ እንዲቀጥል አሳስበዋል። እርዳታ ለማድረስ ወደ ትግራይ ክልል የተላኩ 72 የጭነት ተሽከርካሪዎች አልተመለሱም።
በትግራይ ክልል የዕለት ደራሽ እርዳታ ለሚያስፈልጋቸው ዜጎች ምግብና ምግብ ነክ ያልሆኑ ሰብአዊ እርዳታ ጭነት ይዘው ወደ ትግራይ ክልል የተላኩ 72 የጭነት ተሽከርካሪዎች ጭነታቸውን አራክፈው አለመመለሳቸውን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። ይህም ሆኖ የእርዳታ ድርጅቶች ህወሓት የሰብአዊ እርዳታ በማስተጓጎል የመኪኖችን እንቅስቃሴ በማገድ የእርዳታ ሰራተኞችን በመግደል መጋዘኖችን በመዝረፍ ለሚፈጽማቸው ወንጀሎች ተጨባጭ መረጃ እያላቸው አሁንም ዝምታ መርጠዋል። ይልቁንም ከ100 ቢሊዮን ብር በላይ በቀጥታ ድጋፍ ያደረገውንና አሁንም ያልተቋረጠ እርዳታ ለማድረስ የሚሰራውን መንግስት መተቸታቸውን ቀጥለዋል። ለሰዓቱ የነበሩን መረጃዎች እነዚህ ነበሩ። ሼር ሰብስክራይብ ላይክ በማድረግ የአዲስ አበባ ቤተሰብ ይሁኑ። አይቆጩም። ደግመን በሌላ መረጃ እስከምናገኛችሁ ድረስ ቸር ሰንብቱ። ጤና ይስጥልኝ።